ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምሏችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ ነው። ፕሮግራማችንን ያዋዛን እንግዲህ ከፕሮግራማችን ማብቂያ አብራችሁን ቆያልን የተለያዩ ምርጥ ደመቅ ሞቅ ያሉ ዝግጅቶችን ይዘላችሁ ቀርበናል። አቅራቢ ራኬብ አለማየሁና አስፋው መሻክ መላው የስቱዲዮ ባልደረቦቻችን ጋር ሆነው አብራችሁን ቆዩ። ያክብሮት ግብዣችን ነው አይደል እንዴ? ነው በርግጥ ነው። ገርምሻል አንድ ጨዋታ ላጫውትሽ። ዛሬ በአንድ ቀብር ነበረኝ እና ወደ ቀብር እየሄድኩኝ በአንድ ሆስፒታል በኩል ሳልፍ በአጋጣሚ የሬሳ ሳጥን መሸጫ ሆስፒታሉ በራፍ ላይ አለ። ሬሳ ሳጥን መሸጫ እንግዲህ እግዚአብሔር ያሳይ ሆስፒታል በራፍ ላይ እና ምን አሰብኩ መሰለሽ፣ በዛን ሰዓት ለበሽተኛ ቤተሰቦች ለበሽተኛው ራሱ በአምቡላንስ ውስጥ ሆኖ ወደ ሆስፒታሉ ሲገባ ምንድን ነው የሚያስቡት እነዚህ ሰዎች? እንደገና በሽተኛው ደግሞ እንዲቀና ብሎ ሲያይ የሚገባባትን ሲያይ ምን የሚያስብ ይመስልሻል? ስሜቱ ከባድ ይመስለኛል። በጣም ከባድ ነው እንጂ ሆስፒታል ሰው ሲገባ ታሞ ሊታከም ሊድን ነው የሚሄደው። ና ተስፋ ይኖርሻል እኮ ድናለሁ ብለሽ ነው የምትሄጂ እንጂ ሞታለሁ ብለሽ አትሄጂ። እንዴ በጣም ግን እዛው በራፍ ላይ ደግሞ የሬሳ ሳጥን ስታይ በጣም ነው የሚሰቅቀው። በጣም ከባድ ነገር ነው። ምን ስታረጋየው እንግዲህ አይን ታውቂያለሽ መቼም። አይ ምን ነው ልትሞት ነው ልትይ ነው? ኧረ ያርቅልህ ያርቅልህ። ክፉውን ግን ልክ ነው እኮ እንደ ቢዝነስ ካየኸው አንድ ስራ ጋር ቀረብ አድርጎ እንግዲህ ኮንስትራክሽን ግንባታ ያለበት ቦታ ላይ አጠገቡ ሲሚንቶ አሸዋ የምትሸጥ ይኖራል። ሩቅ ሄዶ እንዳይገዛ እዛው ጋር እንዲገዛ ታደርገዋለህ። ሆስፒታል ጋር ግን ትንሽ ይከብዳል። ሌላ ደግሞ አንድ ጊዜ ምን አጋጥሞኛል መሰለሽ፣ እንዲሁ በአንድ አካባቢ ሳልፍ አሁንም ምን ልታረጋየው እንዳትይና በልኮ የሬሳ ሳጥን እንሰራለን። ዘንድሮ ያልሞቱ መቼም አይሞቱ እንዴ? ያዋቂ ሲገዙ የልጅን መርቃል ነው ያደረጉት። ከጉም አረጉት ማስሞ መሸሻ ይሙት እንደዚህ ልቆ ነው። አረ ምርቃቱ ቀርቶብኝ ነው። ብዙ አይነት ገጠመኞች አሉ። እኔ አሁን ለምሳሌ የሬሳ ሳጥን ማስታወቂያ አንብብባል ምን ብዬ ማለት ይመስልሻል? እኔ ድምጽ ግን በደንብ የሚሆን ይመስለኝ ለሬሳ ሳጥን ያው ማለት የሚያጓጓ ነገር አስመስለህ መናገር። ሞቅ ደመቅ የሬሳ ሳጥን ሸብረቅ ብቻ ቆይ ቀረው። በርግጥ አልጋ ላይ ነኝ ወይስ የሬሳ ሳጥን ውስጥ ነኝ ብሎ ሰውዬው እስከ ማሰብ እስኪችል ድረስ በድን እኮ ነው የሞተው። ከባድ በቃ ትሰራለህ። ለነገሩ የሬሳ ሳጥን ሻጮች እንግዲህ ሆስፒታሉ በር ላይ ሄደው እየሸጡ ከሆነ ብዙም የገበያ ችግር ስለሌለባቸው ማስታወቂያ የሚፈልጉ አይመስለኝም። አዝናለሁ አስፎ። አይ አለ ይኖራል። አዎ እኔ ያጋጠመኝ ነገር ልንገርሽ። ሰውየው በህይወት እያሉ ድሮ ሬዲዮን እየነበርኩ ነው መጥተው እኔ ያው ስሞት ከኋላ ባክግራውንድ ሙዚቃ ይኖርልኝ በዚህ በዚህ ዓመተ ምህረት በዚህ ጋቶ ከላይ ሞቱ ተብሎ ሲነበብልኝ ከኋላ ግን ባክግራውንድ ሙዚቃ ይደረግልኝ ምን ቢሉ ፋይል ምስል ይበለኝ የሚያገኘሁት ይሄ አንተ ተሳዝም ብለህ አስገብተህ አረ እንጂ አይመስለኝም። ይኖራል እኮ ይበለኝ የሞቱ አዎ ይበል እንግዲህ ምን እንደሰሩ ማን ያለ አስፈውኝን ሰው በማወቅ በራሱ ፖሊስ ራሱ አሁን ሊጠይቅ ይገባል ምን አድርገው እንደሆነ። እኔ ምን አውቃለሁ። አይ ሰውዬው ሞቷል። ሌላው ደግሞ ምን አለ መሰለሽ እንግዲህ የማትደራደሪበት ነገር ነው የሬሳ ሳጥን ስትገዢ አይደለም የማይባሉ ነገሮች አሉ። አንድ ጊዜ ሴትዮዋ ሞተው የሬሳ ሳጥን ሊገዙ ሁለት ቤተሰቦች ይሄዳሉ እና አንደኛው ይከራከራል። ልማድ ነው። ልማድ እኮ ነው። ይከራከራል። ኧረ ግድ የለም ግድ የለም እኔ ደንበኛ እመጣልሃለሁ፣ ብዙ ሰዎች አውቃለሁ፣ በቅርብ የሚሞቱ ሽማግሌዎች እና አሮጊቶች። ሰውየው ቀነሰለት ግን በጣም ቢግምሽ። ከመጣማ ይቀነስልሃል። በምን ሂሳብ? በ200 ብር ነበር ሲከራከር ነበር። በዛ ሰዓት ቤተሰብ ነው አይደል? ቤተሰብ ነው እንጂ ግዙ ተብሎ የሚላክ የለም። ከለቅሶ ላይ ከባድ እኮ ነው። ግን ልማድ አለ። እቃ ስንገዛ መቼም ዝም ብለህ 100 ብር ካሉ ብድግ አድርጋ አትሄድም። አንዳንድ ቦታ እንደውም ተለጥፎበትም እኮ ትከራከራለህ። ግን ያው የለመደ ነገር መጥፎ ነው። የሬሳ ሳጥን ላይም ክርክር ሊኖር ይችላል። ግን መጀመሪያ ያነሳው ነገር የእውነት ደስ የሚል እይታ ነው። ጥሩ ነገር ባይሆንም አሁን ታማሚ ሆነ ሆስፒታል ውስጥ አሁን ህንፃ ላይ ናቸው አብዛኞቹ ሆስፒታሎች። እንግዲህ በመስኮት በኩል ዞር ስትል የሬሳ ሳጥን መሸጫ ቤት እያዩ ለአስታማሚስ ቤተሰብ
እንዴት ነው የሚሰቀቀው? እንደ አየር ወስዳለው ብለ ወደ መስኮ ዞር ስትል የሬሳ ሳጥን እዚህ ጋር ሰው ያስታማክ በጣም ያስደነግጣል። በጣም እንጂ እቺ በጣም ነው የሚያስደነግጥ። እንግዲህ ወይ ደበቅ ቢል ጥሩ ነበር። እዛ ጋር ቦታው መኖሩ እኮ ግዴታ ነው። መኖሩ ግዴታ ነው። የትም ሆነ የትም አይቀርም። አሁን ሆስፒታሎች ሁሉም ታሞ የገባ ሰው ይድናል አይባልም። በቃ ህይወት እና ሞት አንድ ነው። ድንገት ድንገት ሞት ይመጣል። ግን ርቀህ ሄደህ አንድ አካባቢ ላይ አሁን ቦታዎች አሉ በተለምዶ ምንገዛባቸው ይቀርታ ምንገዛባቸው አልኳሁን ድንበኛ ለሆኑ የሚገዛባቸው ደንበኛ ሆኖኛል ያለ ግን በአንድ በኩል ግን እንደሚሰራ ታውቃለህ። ደንበኛ እድር ከሆነ የድር ከድር የተላከ ሰው ከሆነ ደንበኛ መሆን ይችላል። እሱን ሁሉ ጊዜ የሚሄዱ ዛሬስ ምን አይነት አለ ያ በቀደም የሸጥክልኝ ትንሽ ቀለል ያለ ነው፣ ከበድ ያለ ነገር ሚስማሩ ደግሞ በደንብ አልተመታም፣ የአሁኑ ግጥም ያለ ነው ብለሽ ነው እኮ የምትነጋገር ስትገዥ። በቃ እንደዛ ነው ማለት ነው። ልክ ነው። ምን ታደርገው ግን እየተመላለሱ የሬሳ ሳጥን አያስገዛን። እሱ ትልቁ ግን ሁላችንም ግን ከሞት የሚያመልጥ የለም። ግን ተስፋ ባለበት ህይወት ቀጥላለው እድናለው ተብሎ በሚታሰብበት ቦታ ላይ በቅርብ ርቀት ስታየው በእርግጥ አስደንጋጭ ነው። አምቡላንስ ውስጥ እንግዲህ ሰው የጮኸ አምቡላንሱ ድንገተኛ ህመም አጋጥሞት ቢገባ ድንገት በመስታወቱ ዞር ቢል ቢያየው አስበ እዛው ነው ጸጥምት። በጣም ያስደንግጣል እንጂ ነገርኩሽ እኮ ለአስታማሚም ያስደንግጣል፣ ለራሱ ለታማሚም ደግሞ ያስደንግጣል። ድንገት እንዳልኩሽ እንዳልሹ ቀና ብሎ ሲያየው አስደንጋጭ ነው። አስደንጋጭ ነው። እና ይህንን አየሁልሽ። ጥሩ እይታ ነው ያየኸው። እንደ ስራ ልክ ነው። ቦታውን ፈላጊና ተፈላጊ መቀራረቡ ግዴታ ያው ጥሩ ነው። ግን አላውቅም ለሆስፒታል ስትገባ ግን ለህመምተኛው በሐኪሞች ከሚደረገው ከመድኃኒቱም ከምኑም ስነ ልቦና በራሱ እድናለው የሚል አስተሳሰብ ሰው ልጅ ሲኖረው እንኳን ከባድ ህመሞችን ራሱ እንዲጋፈጥ ያደርገዋል። አሁን ብዙ ጊዜ ካንሰር ውጪ አሁን የሚያደንቁት ሰዎችን በቃ ታመው ብዙ ነገር ውስጥ እያለፉ ህክምናቸውን እየተከታተሉ ጠንካራ ሲሆኑ ተስፋ ሲያዩ የእናንተ ተስፋ መኖር በሽታውን ራሱ ፋይት እንድታረጉት እንድትታገሉት አቅም እንዲኖራችሁ ያግዛችኋል ነው የሚባለው። ሆስፒታል እየገቡ የሬሳ ሳጥን በመስኮት ማየት ቅርብ ቦታ ላይ ማየት ግን ራሱ ነው የሚለጠፍ ተስፋ ያስቆርጣል። እሱም አስፈላጊ አይመስለኝም። እንግዲህ ዋናው ሀሳብ ስራ በስራነቱ ተፈላጊ ቦታ ላይ መገኘት አለበት። ግን ታማሚ ሆነ ወይም አስታማሚ ሆነ ሆስፒታል በራፍ ላይ ግን ያው ስታየው ትንሽ ተስፋ ያስቆርጣል። እሱ ስሜት በጣም በጣም እንግዲህ ብዙ ነገር አነሳን አይደል? እንደቀልድ ብዙ ነገር አነሳን። እንደው በዚህ ሁኔታችን ግን ለኔና ላንተ ሬሳ ሳጥን የሚሸጥልን ሰው ያለ ይመስላል? ደፍሶ እኔና እንጂ በሻንጣ ነው የምንቀበረው። ለነገሩ ቀጫጭኖችም ስለሆን ትራቭሊንግ ባጓት በቀና ባይሸጥልንም ግዴ እንደዚህ ብለን ብለን እንዴ አይ ባይሸጥም ግዴ የለም ባይሸጥም ትራቭሊንግ ባጓት እሷ ነች በቂያችን እንደዚህ የምትጎተት ነች። ተሸካሚ ማንፈልግ ሰው አናደክምም። አያስማ እውነት እንደሆነ ነገር እንደዚህ ብለን ብለን እንግዲህ ያው አይሸጥ አላልንም እኮ አይሸጥ አላልንም፣ ግን ተስፋ አታስቆርጡ ታመን ስንሄድ ነው ያለው። በቃ ትንሽ የሰቀቀኝ ነገር ዋናው ሀሳብ ይሄ ነው። ቀጥሎ እንግዲህ የወደን በይበይ ዝግጅቶቻችን በርከት ያሉ ናቸው። ከዛ በፊት ግን ያው በየሳምንቱ ሽልማት አለን። ያለፈው ሳምንት ደግሞ የእናቶች ቀን ነበር። በእርግጥ ታስታውሳለህ አይደል? አስታውሳለሁ። ወይዘሮ ዙፋንም አስታውሳለሁ። በዚሁ አጋጣሚ እሷ ነበረች እንግዲህ የቲቪ ሽልማቱ ባለቤት የሆነችው። ያም ደግሞ እንግዲህ ከእሷ አንዳንድ የተረዳነው ነገር ነበረ። በእርግጥ ብዙ የተሰማ ነገሮች ነበሩ እና ይሄ ያስገድዱን እንግዲህ ሄደን ሽልማቱም ባለችበት ቦታ ድረስ ማድረሳችንም አይዘነጋም አይደለም? አዎ፣ እሱን ቪዲዮ ደግሞ ተመልክተን እንመጣና የሚቀጥለው ሳምንት ጥያቄያችንን እንጠይቃለን፣ መልስም አለን። የባለፈው በእርግጥ ነው። እስቲ እሷን ቀን ጨባ አድርገን እንመልከት፣ አብረን እንቆይ። አሁን እንግዲህ ራኪ፣ ባለፈው ሳምንት ጥያቄ አድርሰን ተሸላሚዋ ጋር ደርሰናል። ሽልማታችንን እናበረክት። የመጀመሪያችን ነው እንግዲህ ሽልማት ሄደን ስናደርስ። ልክ ነው፣ የመጀመሪያችን ነው። የእናቶችም ቀን ስለሆነ ነው። ደግሞ ስቶሪዋም ትንሽ የሚያዛን ትንሽ የሚነካ ነገር ነበር። አዎ፣ አንዳንድ ጊዜ የምታወራቸው ሰዎች ስልክ ላይ በስሜት የምትግባባቸው ሰዎች አሉ። ልክ ነው። ደስታዋን ከድምጿ ላይ መስማት ችለን ነበር፣ ጠንካራ እናትነቷን እና
ብዙ አሳልፍ ያለው ያለች ነበር። በጣም ደስ ስላለን ይሄው ስራ ቦታው ላይ ተገኝተናል። ደግሞ የሚኒሊክ ከፍተኛ ትምህርት ቤት አካባቢ ላይ ያለ ነው። እዛ ፍለፊት ነው ያለነው። ስራ ቦታው ላይ ገብተን መስጠት ፈልገን ነበር፣ ነገር ግን ምቹ አልሆነም ለመግባት። ስለዚህ ያው ድንገቴ ለመፍጠር ሰርፕራይዝ ለማድረግ እዚህ ጋር ቆመን ጠብቀናል። ጊዜያዊ ስቱዲዮ ነው ይሄ? አዎ ጊዜያዊ ስቱዲዮአችን ነው። አንተ በቃ ስቱዲዮ ካልሆነ አይመችም። አዎ እኔ ግን ይመችኝ። በፀሐይ ብርሃን አይሆነ ይመችኛል። በቃ ዋናው ነገር እየጠበቅናት ነው። አዎ ትመጣለች ስጦታዋ። በጣም የሚገርምሽ ነገር እኔ እዛ ላይ በስልክ ትልሽ ሆነ አደራሽን ድንች ወጧን የድንች ወጧን ነገር ያንቺን ደግሞ ተጋቢ ነው ግን እንዳልበላ ነው ድንች አትበላ። እኔም ተጋቢ ነው ብላለሁ፣ አንቺም ደግሞ እኔ ድንች ወጥ ትበያለሽ። ደስ ይለኛል። ምናልባት እንግዲህ የሚቀጥለው ሳምንት ጋር ድንች ወጥ በልተን ወፈርም ያረገልን ስታፈደጂ ድንች ወጥ በልተን ድንች እየጠበቅናት ነው ተሸላሚያችንም። እንግዲህ የባለፈው ሳምንት ተሸላሚያችንን ጠርተናታል። ስራ ቦታዋ ላይ ወደ ውስጥ ገብተን መቅረጽ አልቻልንም፣ መንገድ ላይ እየጠበቅናት ነው። አዎ እየመጣች ነው። የኔም እንግዲህ ድንች ወጥ አብሮ ይመጣል፣ ያንቺም ተጋቢ ነው ይከተላል። ስፋው ከዚህ ድንች ወጥ ጋር ምንድን ነው ጉዳይ? ደም ሳይ ደፍለው በጣም ርቦኛል። በአጋጣሚ እኔም እንደዛው ነው። 42 ኢንች ቴሌቪዥን ተዘጋጅቶላታል። እንግዲህ ተመልካቾችም እንዲሳተፉ እንዲመልሱ ከዛ በኋላ እንደዚህ እንዲሸለሙ ነው። ሁሉም እንዲሸለሙ ነው። ያለችበት የስራ ቦታ ነው ሄደን እንግዲህ ሽልማቷን ልናበረከት የወደድ ነው። እንደምን አለሽ? አይዞሽ። ምን ነው? አይዞሽ። ምን ነው? አይዞኝ። እኔ መቤት። አይዞሽ። አይዞሽ። ደህና ነሽ? ተረጋጊ። ደህና ነሽ ወይ? ደህና እግዚአብሔር ይመስገን። አስፋውን ስታይ ነው ያለቀሽው አይደል? አዝናኝ ነበር አስፋው፣ ዛሬ አስለቀሰ ነው አይደለም? ታስለቅሽ ነው ወነጃ አይደል? ምን ነው እኔ እግዚአብሔር ሁሉም ሰጥቶኛል፣ ግን የዛሬ ዕለት ደስታ የሚካፈሉልኝ ደስ ይለኛል። 9 አመት ንጹህ ሹራብ ልቻቸዋለሁ እኮ ሌሊት እየወጣሁ ሌሊት እየገባሁ ልጆቼን ለማሳደግ ያሁኑን ቀን ቢሰጡኝ ግን ደስ ይለኛል። ስራ ቦታሽን ቤት ፈቃደኛ አይደሉ መስለኛል። እንግዲህ መግባት አልቻለም፣ ቦታው ስለማይመች ነው። ይኸው ተገናኝተናል። ዋናው ነገር አመሰግናለሁ፣ እግዚአብሔር ይስጥልኝ። እንኳን ደስ ያለሽ፣ ስላገኘንሽ ደስ ብሎናል። ጠንካራ እናት ነሽ። ስለምትመለከችኝ ስለመለስሽ ደግሞ ይኸው ሽልማትሽ። አመሰግናለሁ፣ አመሰግናለሁ። እድሜና ጤና ይስጥልኝ። አመሰግናለሁ። እችና ለእናንተ የምትሰጥ ስጦታ ናት። እኛ ስጦታ ይዘን መተን ለአንቺ። አመሰግናለሁ፣ አመሰግናለሁ። እግዚአብሔር እድሜና ጤና ለምን ላለሁ እግዚአብሔር ይስጥልኝ። እኔ መኖር ስለ ልጆች አንዳንድ ወሬ አውርተሽ ነበር። እኔ እግዚአብሔር ይመስገን ልጆቼን እኔ ራሴን ያሳደግኳቸው ወጥቼ ወርጄ፣ አባታቸው ትልቅ ሰው ነበረ፣ ያመው ነበር እና እኔ ነኝ እንደ አባትም እንደ እናትም ሁኜ ለዚህ ያደረስኳቸው። እግዚአብሔር ይመስገን። አሁን ግን ክብሩ ይስፋ ለመድኃኒዓለም። ልጄ ማስትሬት ከድግሪ ማስትሬት አላት፣ ባንክ ትሰራለች። ልጄም ፋብሪካ ይሰራል። እግዚአብሔር ይመስገን። ተከራይተን በስነ ስርዓት እንኖራለን። እኔም እሰራለሁ። እግዚአብሔር ይመስገን። ወደ ፈረንሳይ ነው ቤተሰብ? ፈረንሳይ ለጋ ሲሆን ኮንዶሚኒየም ውስጥ ነው ተከራይተን የምንኖረው። አባታቸው ካለፈ ምን ያህል ጊዜ ነው? ሶስተኛ ነው። ብርቱ እናት ነሽ። ዋናው ደግሞ አድገውልሽ ስኬታቸውን ማየት ነው ደስ የሚለው። አንቺም ደግሞ ይኸው እየሰራሽ እየተሯሯጥሽ ገቢሽንም እያሳደግሽ ነው። ደግሞ እርፍ ስትይ ደግሞ እኛን እየተከታተልሽ እንግዲህ መልስ መልሰሻል። ደስ ብሎናል ስላገኘንሽ። በጣም ነበር ስሜታችን የነካው። እንደውም በዛ ቀን አለ የእናቶች ቀን ላይ ስለነበር በጣም ነው ደስ ያለን። እስካሁን ስጦታ በአካል ሄደን የትም አልሰጠንም። አንቺ ጋር ነው የመጣነው። አመሰግናለሁ፣ አመሰግናለሁ። እኔ እግዚአብሔር ስጥልኝ። እኔ ቃላት ያንሰኛል እውነት። ፕሮግራማችን ተቃለ። ያው እሑድ ስለምናርፍ ያው እኔና ልጅ አጠገብ ላጠገብ ቁጭ ብለን ስለምናይ ያው እግዚአብሔር ነው ሰጪ አምላክ ነው እንጂ የሰው ፍቃድ አይደለም። እግዚአብሔር ፈቅዶት ነው እናንተ ጋር ያገናኘ። ስምስቴ ነገር በዛው አስተዋውቂ። ኤደን ጸጋዬ ደስታ ትባላለች ሴቷ። ባንክ መሰራለች። ወንዱ ደግሞ ናትናኤል ጸጋዬ ይባላል። ሌላ እነሱ ናቸው ልጆች። ደስ ይላል ስላገኘንሽ፣ ደስ ብሎናል። አስፋው ድንች ወጥ እያለ ነው ሰርተናል። በላለና ተገኝቶ ነው ሰርተን አይደለም። ገና ይመጣል። ህይወት ላይ ፈተና አይግጠመኝ አይባልም። የሚያሳልፍ ጽናትና ብርታት ግን ሰጥቶሽ ይኸው እዚህ ጋር ደርሰሻል።
ለሌሎቻችንም ለብዙ ሰው አራያ ትሆኛለሽ። ደስ ብሎናል። እናም ብሎኛል። እኔም ስላገኘኋችሁ ደስ ብሎኛል። ደስ ብሎናል። ስለዚህ ድንቻችንን እንበላለን። ያስፋው ድንች። አይዞሽ። ስጦታችንን አድርሰናል። ያው ቦታው እንዳልተመቸን ቦታው ገልጸናል። ስለዚህ ድንች ወጥህን ስትበላም አልተቀረስክም። እንዴት ነበር? ድንች ወጥ ከካሜራ ውጪ ነው። በጣም አሪፍ ነበር በእውነት። በዚህ አጋጣሚ እንደውም ላመሰግናት እወዳለሁ። በጣም በጣም ቆንጆ ድንች ወጥ በላለሁ። አንቺን ጥሩ በልተሻል እኮ ከኔ ጋር እየተሻማሽ። እኔ ብዙ በልቻለሁ። በጣም ቆንጆ ጣት የሚያስቆረጥም ነው የሚባለው አይደል? በጣም ቆንጆ ነበር። በጣም በጣም ባለሙያ። አታመሰግኝ? ባለሙያ ናቸው። በጣም ወይዘሮ ዙፋን እናመሰግናለን። በጣም እናመሰግናለን። ደስ ብሎናል ስለተገናኘን። ቤተሰብ ሆነን ነው የተለያየ ነው። ልክ ነው፣ ልክ ነው። ስለዚህ ቀጣይ ወደ ቀጣዩ እንግዲህ ሽልማት ሰዓታችን ላይ ነን። ሽልማታችን የባለፈውን ሳምንት ጥያቄ እናስታውስ። ከዛ በፊት እኔ የምፈጠንበት ሀሳብ ይዘኛል። ልክ ሲደርስ እንዲህ ዛሬ ይፈጠ አይገርምሽም? እኔ እንጃ። አስፋው እኔ ስፖርት አሰርቼ ስንት ነገር አልታማም በምንም መንገድ። እኔም አድሉ ሳያመልጠኝ ቶሎ ቶሎ ልልኮ ነው። ደስ ይላል። እሺ፣ የባለፈው ሳምንት ጥያቄያችን እንግዲህ ምን ነበረ? የባለፈው ሳምንት የመዝጊያ ሙዚቃችን በማን በየትኛው ድምፃዊ ነበር መዝጊያ ነበር ብለን ነበረ። መልሱ አንጋፋው ድምፃዊ ደመረ ለገሰ። እሺ፣ አሁን ዛሬ አመለጥኩ እንደምንም ብዬ። ሄሎ፣ ጤና ይስጥልን። ራኬብ አለማየሁ እና አስፋው መሸሻ ከእሁድም በኢቢኤስ ከኢቢኤስ ቴሌቪዥን ነው የምንደውልልሽ። እንዴት ነሽ? ሰላም ናችሁ? ደህና ነን። እንደምን አለሽ? ደህና ነሽ? እንዴት ናችሁ? ሰላም ነን። እግዚአብሔር ይመስገን። ሁሉ ሰላም ነው? ሁሉ ሰላም ነው። አዎ፣ እኛም ጋር ሰላም ነው አለን። እየተጨቃጨቅን ምን ትይናለሽ? ያው ታውቂ የለ እኔ እና ራኬብ እኮ መጨቃጨቅ ነው ስራ። ጸባይ የለውም። ደስ ይላል ጭቅጭቃችሁ። ላይ ካርገባ ልታሳብደኝ ነው እባክሽ። የዚህ እኮ ነው የሚያደምቀው ፕሮግራማችሁ። እናመሰግናለን። ይህ በቤት ውሸታችን ነው። ጸባይ አለው እውነት ለመናገር። አስፋው እንደዚህ እንደምታየው እንዳይመስልሽ። አዎ ይላል። እንዴ አቃጠለች ነው ማራሽ። ላድንቅ እንጂ ማን እንበል? ይኸውልሽ አንቺን ሳንተዋወቅ እኔ ሮዛ እባላለሁ። ሮዛ ከየት አካባቢ ነሽ? ከቡራዩ። ቡራዩ፣ ቡራዩ በጣም አሪፍ። እኔ አስኮ ነኝ። ስለዚህ ቀረብ እንላለን። ጎረቤታሞች ነን። ጎረቤት ነን። እንግዲህ ሽልማቱ የደረሰሽን እየተመላለስን እየተዋዋስን እንጠቀማለን። ኧረ ችግር የለውም። ፍሪጅ ቢደርሳችሁ በጣም ጥሩ ነበር። አንድ ሳምንት አንቺ ቤት፣ አንድ ሳምንት እሷ ጋር። አይ ላይ እናታችሁ ላይ እናታችሁ ቀለል ያለ ይሁን። አይ እሷ አንድ ቦታ ይቀመጥ ብዬ ነው። እሺ፣ ያም ሆነ መልሱን መልሰሻል። እንግዲህ አሸናፊ ሆነሻል። መልሱን ታስታውሻለሽ? መልሱ ምን ነበረ? ደመረ ለገሰ። በጣም አሪፍ ነው። ተሳክቶልሻል፣ መልሰሻል። እንግዲህ ያው መልካም እድል ይሁንልሽ። አዎ መልካም እድል ነው የምንመኝልሽ። እንግዲህ ራኬብ አሁን ጣትሽን ታወጣልሻለች። ምን እንደምትሸለም እንግዲህ እናያለን። መልካም እድል በድጋሚ። እሺ፣ አየር ላይ ጠብቂን። እንግዲህ ቀደም ሲል የነበሩት ከበዓል በኋላ እንደገና ወደፊት ወደ መጀመሪያው ተመልሰናል። ይሄኛው ክፍት ቦታው ከደረሰ ሁለተኛ ዙር እናሽከረክራለን። ሁለተኛ እድል። ስለዚህ መልካም እድል። ሄሎ ሄሎ፣ አለሽ አይደለ? አለሁ። ሽልማቷን ሳትወስድ የት ትሄዳለች?
ተማሪ ነሽ? ሰራተኛ? እኔ የቤት ነኝ። የቤት እመቤት። እንግዲህ የቤት እመቤትም ከሆንሽ ለመዋዋስ አያስቸግርም። ቅድም እንዳልኩሽ ተዋውሰን የምንጠቀመው ነው። አሁን ቀለል ያለ ማጓጓዝ ነው የሚያስቸግረን የነበረው አይደል? ታብሌት ነው የደረሰሽ? አዎ፣ ታብሌት ማለት እንግዲህ ክኒን አይደለም። እሱም ቢሆን ተካፍለን እንውጣታለን እንጂ የራስ ምጣት የራስ ምጣት ክኒን ታብሌት ነው የደረሰሽ? በጣም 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 ደስ ይላል አይደል? አዎ፣ እሺ፣ በጣም ነው የማመሰግነው። እስቲ ስለ ፕሮግራማችን ንገሪኝ፣ እንዴት ነው? በጣም በጉጉት የምጠብቀው ደስ ለሚለኝ በቃ ሳጠብቄ ነው የምመለከተው። በጣም እናመሰግናለን። ግን ይሄ ጥያቄ መጀመሪያ ነበር። ከሸለምክ በኋላማ ስትጠይቅ እና ሽልማት ሰጥተናል ይደሰታል፣ ሁሉም ሰው ይደሰታል። በጣም በጣም እናመሰግናለን ፕሮግራማችንን ስለምትከታተይ። ጠቃሚ አመሰግናለሁ። ጠቃሚ ነገሮችን አድርገሽ እንግዲህ ቤት ውስጥ የቤት እመቤት ስራ የለውም አይባልም። ቤት ውስጥ በጣም ብዙ ስራ ነው ያለው። ከስራ አረፍ ስትይ የምታይበት ይሆናል ብዬ አስባለሁ። እናመሰግናለን ስለምትከታተይን። አመሰግናለሁ። በጣም እናመሰግናለን። መልካም ጊዜ። መልካም። ስለዚህ እንግዲህ ተሸላሚያችን ታብሌት ነው የደረሳት። በጣም ደስ የሚል ነገር። እኔ አየህ ለሰፈሬ ልጅ ተካፍለንም ቢሆን እንውጠዋለን ብያለሁ። በጣም ብልጥ ነሽ እኮ አውቀሽ ነው። አሁን ገና ለገና መጀመሪያ እንደሚደርሳት ስለምታውቂ ነው አይደል እንዋስ ያልሽው። እንግዲህ እድል ነበር፣ በአጋጣሚ ነው። ያው በጣም በጣም አሪፍ ደግሞ ነገር ነው የደረሳት። ቆንጆ ነገር። ስለዚህ ለሚቀጥለው ሳምንት ደግሞ ወደ ቀጣዩ ጥያቄ እንተላለፍ። ምን ይመስልሻል? አዎ ጥሩ ነው። ሹክል በላችሁ ባለፈው ሳምንት አንድ ቆንጆ ነገር አንስታ ነበረ። ቀለል ያለች ቃል ናት እምትያዝ። ስለዚህ ልክ እሷ ስትለው እኛም ተሰምቶን ነበር። ስለዚህ ምን ነበር ስትል ነበር? ሹክል በላችሁ ላይ ያለፈው ሳምንት አይደል? ጥያቄያችን ይሄ ነው። እንግዲህ መልሱ አሁንም ትሸልማላችሁ። ፕሮግራማችንን እየተከታተላችሁ ከእኛ ጋር ስለሆናችሁ ከልብ ነው የምናመሰግነው። በዚሁም ደግሞ የዕለቱን ፕሮግራማችን እናስተዋውቅ። ሞቅና ደመቅ ያለው ነው አይደለ? ሸብረቅ ጨብጨቅረቅረቅ እንደተለመደው ሁሉ እንደ ሁልጊዜው። እንግዲህ የተለያዩ ዝግጅቶችን ይዘን ቀርበናል። በቅድሚያ ስለ ውበቱ አለን፣ ቡና አለን፣ መነጽር ደግሞ ፀሐይ በርከት ብሏል አይደል? መነጽርና ፋሽን፣ የፊት ቅርጽ፣ ስለ እሱም የምናወራበት ነገር ይኖረናል። ደግሞም ሌላ ከናቲ ጋር አለን ውሎም አለ፣ እንደዚሁ ውሎም አለ። የተለያዩ ሙዚቃዎችም ይኖረናል። ልክ ነው። እንደተለመደው እንተዋወቃለን፣ ወይም የዝግጅታችን አካል ነው። ሁሉም ነገር አለ። ከኛ ጋር እንዲቆዩ ነው እንግዲህ እኛ ግብዣችን። እለተ ሰንበትን ሞቅ ደመቅ ሸብረቅ ሸብረቅ ያለው ዝግጅታችን ጀምሯል። ከኛ ጋር ቆዩ።